ሰላም እንዴት ናችሁ? አሁን ስለ ፎር ሉፖች እናያለን። ከዚህ በፊት ስለ ዋይል ሉፕ እንዲሁም ስለ ዱ ዋይል ሉፕ አይተን ነበር። ፎር ሉፖች በጣም ስትለምዱት ከዚህ በኋላ የምትጠቀሙት የሚሆን ፎር ሉፕ ነው። አብዛኛው ሰው ፎር ሉፕ ነው የሚጠቀም ማለት ነው። እና እንደዛ መሆን የለበትም። ሁሉንም ሉፖችን ካወቃችሁ ሁሉንም እያቀያየራችሁ መጠቀሙ ጥሩ ነው። እንድትለምዱት ይረዳችኋል ማለት ነው። አንዱ ላይ ብቻ እንትን መሆን የለባችሁ፣ ጭብጥ አድርጋችሁ መያዝ የለባችሁ ማለት ነው። እና እሱን ለመረዳት ትንሽ እንትን ሊል ይችላል እንጂ ከተረዳችሁት በኋላ ሁሌ የምትጠቀሙት ነው የሚሆን። ቀላል ነው በጣም ማለት ነው። ኮንትሮል ስትራክቸር ፎር ካፕቸሪንግ ዘ ሞስት ኮመን ታይፕስ ታይፕ ኦፍ ሉፕ። እዚህ ጋር ዋይል ሉፕ አለ። ዋይል ሉፑ በምን ሲጻፍ ነው? ልክ እንደ ፎር ሉፕ አድርጋችሁ ማለት ይሄ ዋይል ሉፕ ፎር ሉፑን በዋይል ሉፕ ሲጽፉት ማለት ይቅርታ። ስለዚህ አሁን እዚህ ጋር ምን አረገ? ኢኒሻላይዜሽን ሰራ። ከዛ ደግሞ እዚህ ጋር ምን አረገ? ኮንዲሽን አረገ። ከስቴትመንቱ ከብሎክ ውስጥ ደግሞ እንትን አረገ። ይሄ ምር ይባል ኮንዲሽን አረገ ማለት ነው። ማለት ኢንክሪመንት ዲክሪመንት ወይም ደግሞ አይትሬሽን ወይም ደግሞ አፕዴት የምንለው ማለት ነው አረገ። እዚህ ጋር በተመሳሳይ ሶስት ፓራሜትር ሶስት እንትኖች አሉት ክፍሎች አሉት። የመጀመሪያው ክፍል ፓራሜትር አይደለም። የመጀመሪያው ምንድን ነው? ኢኒሻላይዜሽን የሚባል ነው። በምን እንደሚነሳ እንትን የምንለበት ማለት ነው። ሴት የምናደርግበት ከስንት ትጀምራለህ የሚለው እዚህ ጋር ደግሞ መቼ ያበቃል የሚለውን የምንወስንበት ነው። እዚህ ጋር ኮንዲሽን ነው በቃ እዚህ ጋር ያለ። እዚህ ጋር አይትሬሽን፣ እዚህ ጋር ደግሞ አይትሬሽን ይባላል ማለት ነው። የሚጨምርበት ወይም ደግሞ የሚቀንስበት ማለት ነው። ዳይሴክቲንግ ዘ ፎር ሉፕ ኢኒሻላይዜሽን አለው እዚህ ጋር፣ ከዛ ኮንዲሽን አለው፣ እዚህ ጋር ደግሞ አፕዴት አለው። አይትሬሽን ማለት ትችላላችሁ። እዚህ ጋር ደግሞ ከብሎክ ውስጥ ያለው ስቴትመንት ማለት ነው። ኮንትሮል ፎር ዘ ፎር ሉፕ አፒርስ ኢን ፓረንተሲስ ኤንድ ኢዝ ሜድ አፕ ኦፍ ስሪ ፓርትስ። ዘ ፈርስት ፓርት ዘ ኢኒሻላይዜሽን ሴት ዘ ኢኒሻል ኮንዲሽን ፎር ዘ ሉፕ ኤንድ ኢዝ ኤክስኪዩትድ ቢፎር ዘ ሉፕ ስታርትስ። ሉፑ ከመጀመሩ በፊት ያው መጀመሪያ የሚሰራው ኢኒሻላይዜሽን ነው። ከዛ ቀጥሎ ደግሞ ዘ ሉፕ ኤክስኪዩትስ ሶ ሎንግ አስ ዘ ኮንዲሽን ኢዝ ትሩ ኤንድ ኤግዚስት አዘርዋይዝ። ከዛ ኮንዲሽኑ ቼክ ያደርጋል። ኮንዲሽኑ ትሩ ከሆነ ከዛ ወደ ቦዲ ይሄዳል ማለት ነው። ዘ ሰርድ ፓርት ኦፍ ዘ ኮንትሮል ኢንፎርሜሽን ዘ አፕዴት ኢዝ ቱ ኢንክሪመንት ዘ ሉፕ ካውንተር ዚስ ኢዝ ኤክስኪዩትድ አስ ዘ ኢንድ ኦፍ ኢች ሉፕ አይትሬሽን ማለት ነው። አፕዴት የሚባለው ደግሞ ቦዲውን እንትን ካረገ በኋላ ከዛ በኋላ ነው እንትን አፕዴት የሚሰራ። መጀመሪያ ኢኒሻላይዜሽን፣ ከዛ ኮንዲሽን፣ ከዛ ቦዲ ማለትም ይሄ ማለት ነው። ቦዲ ይሰራል፣ ከዛ መጨረሻ ላይ ደግሞ አፕዴት ይሰራል ማለት ነው። ቅደም ተከተላቸው እንደዚህ ነው። ፎር ሉፕ ፍሎቻርት፣ የፎር ሉፕ ፍሎቻርት ይህን ይመስላል። ይሄ ነው የፎር ሉፕ ፍሎቻርት። አቅርበን እንየው። መጀመሪያ ኢኒሻላይዜሽን አለ፣ ከዛ ኮንዲሽኑ ቼክ ይደረጋል። ኢኒሻላይዝ ካረገ ቫሊው ከኮንዲሽኑ ጋር ትሩ ከሆነ ስቴትመንቱ ማለትም ኮንዲሽኑ ሳትስፋይ የሚያደርግ ከሆነ ኢኒሻላይዝ ያደረግነው ቫሊው ያው እሱንም ላንጠቀመው እንችላለን። ብቻ የሆነ ኮንዲሽን አለ፣ ያ ኮንዲሽን ትሩ ከሆነ ስቴትመንቱ ይሰራል። ከዛ በኋላ አፕዴት ይደረጋል። ቅድም እንዳልኳችሁ ቦዲ ነው የሚቀድም። አፕዴቱ ከተሰራ በኋላ ደግሞ እንደገና ተመልሶ ኮንዲሽኑ ቼክ ያደርጋል። ከዛ አሁን ትሩ ከሆነ አሁንም ስቴትመንቱ ይሰራል። ከዛ እንደገና አፕዴት ያደርጋል። የሆነ ሰዓት ላይ ስህተት በሚሆንበት ጊዜ ኮንዲሽኑ ኖ በሚለው ወደ ትወርዳል ማለት ነው፣ ወደ ኔክስት ስቴትመንት ይሄዳል ማለት ነው። እዚህ ጋም ያው የቅድሙ ነው። ኢኒሻላይዜሽን አለ፣ ኮንዲሽን አለ፣ አፕዴት አለ። ከዛ ብሎክ ውስጥ ማን አለ? ስቴትመንት አለ። ከዛ ወደ ኔክስት ስቴትመንት ይሄዳል ሲጨርስ፣ ከፎር ሉፕ ሲወጣ ማለት ነው። እዚህ አንድ ኤግዛምፕል አለ። ይሄ በዋይል ሉፕ የሰራ ነው ኤግዛምፕል ነው። የሚለየው ምንድን ነው? እዚሽ ጋር ሌዛን ሪኮልት ማለት ነው። ባለፈው ያየ ነው ሌዛን ብቻ ነው የሚል ሊሚቱን አራት አደረገለት። ሰም ያው ከዜሮ ምን አለበት ባለፈው ተነጋግረናል። ከዛ አይን ከአንድ አስነሳት፣ ከዛ አንድ ከሊሚት ታንሳለች ወይ ኩል ትሆናለች ያለ ትሩ ይሆናል። ስለዚህ ይሄ ነገር ይሰራል ማለት ምን ይሆናል ማለት ነው። ከሰም ውስጥ ዜሮ ነበረች ሰም ወደ ምን አፕዴት ትደረጋለች? አንድ አይ ትጨመርበታለች። በዚህ ጊዜ ደግሞ አይ ከአንድ ስለተነሳች አንድ ናት። አንድ በምትጨመርበት ጊዜ ዜሮ ሲደመር አንድ ስንት ይሆናል? የሰም ቫሊው አንድ ይሆናል ማለት ነው። ሁለተኛ በሚመጣበት ጊዜ ከሊሚቱ ጋር ሁለተኛ አፕዴት አረጋ። ከዛ በኋላ ይሄ ኢኒሻላይዜሽን የሚባል ይተዋል። ከዛ አፕዴት አረገ ሁለት ሆነ። ስለዚህ አራት ሁለት ከአራት ታንሳለች ወይ እኩል ትሆናለች ታንሳለች በሚለው ትሩ ይሆናል። ስለዚህ ከውስጥ ያለው ይሰራል። ይሄ በሚሰራበት ጊዜ የሰም ቫሊው ስንት ነበር? አንድ ነበር። ከአንድ ላይ ሁለት ስደምሩበት የሰም ቫሊው ስንት ይሆናል? ሶስት ይሆናል። ሰም ላይ ሶስት ተቀመጠ ማለት ነው። ከዛ በኋላ ምንድን ነው ያልኳችሁ? ከወዲህ ቀጥሎ አይትሬሽን ይሰራል አልኳችሁ። ስለዚህ የአይ ቫሊው ስንት ይሆናል? ሶስት ይሆናል ማለት ነው። ከዛ እንደዚህ እያለ ይቀጥልና መጨረሻ ላይ የአይ ቫሉ አራት ይሆናል።
ከዛ አራትም ቢሆን ይሰራል ማለት ነው። አራትም ቢሆን ይሰራል። ስለዚህ የአይ ቫልዩ አምስት ይሆናል። አምስት በሚሆንበት ጊዜ የአይ ቫልዩ ሊሚቱ አምስት ከአራት እኩል ይሆናል ያንሳል ወይ እኩል ይሆናል በሚለው ፎልስ ይሆናል። ስለዚህ ይሄ አይሰራም። ሰም መጨረሻ ላይ አፕዴት የተደረገ ቫልዩዋ አይ አራት በሚሆንበት ጊዜ 10 ነው። ስለዚህ መጨረሻ ላይ ዲስፕሌይ ማድረግ ከፈለጋችሁ ዋት ኢዝ ዘ ቫልዩ ኦፍ ሰም የሰም ቫልዩ ስንት ይሆናል ማለት ነው? 10 ይሆናል ማለት ነው። ይሄን በኤግዛምፕል ማየት እንችላለን። እዚህ ጋር ምንድነው እያየ ፎር ሉፕ ነው። እንደዚህ እንደዚህ ማድረግ ትችላላችሁ ከፈለጋችሁ፣ እንደዚህ አድርጋችሁ ከዛ እንደዚህ። ይሄ ኤምፕቲ ፎር ሉፕ ይባላል ማለት ነው። ከዛ ኤስ አውት ብላችሁ አንዴ ብቻ ይወጣል። ሀይ እሺ፣ እችን ማጥፋት ራ እናርገው። ኢንፋይናይትሊ ነው የሚሄድ፣ ተሳስቼ ነው። አንዴ ብቻ አይደለም። ይሄ ኤምፒቲ ይባላል። ኤምፒቲ ፎር ሉፕ ይባላል ማለት ነው። ኤምፒቲ ሉፕ ይባላል። ከዚህ በፊት ደግሞ ይሄኛው ኤምፒቲ ይባላል። ይሄኛው ደግሞ ስለማያቆም ምን ይባላል? ኢንፋይናይት ሉፕ ይባላል። ምክንያቱም ይሄው እንዳያችሁት አያቆም፣ መቼም ቢሆን አያቆም ማለት ነው። መቼም ቢሆን ስለዚህ ኤምፒቲ ከሆነ ኢንፋይናይት ነው። ኢምፒቲ ፎር ሉፕ ኢንፋይናይት ነው ማለት ነው። ከዛ ሌላ ደግሞ ምንም ኮንዲሽን የለውም፣ ኢኒሻላይዜሽንም የለውም፣ እንዲሁም ደግሞ አይትሬሽንም የለውም ማለት ነው። ሌላ ደግሞ ልናየው የምንችል አሁን ያለችውን ኤግዛምፕል መስራት ማለት ነው። ሊሚት አይ ሌዛን እንደዚህ አይ ከስንት ይነሳል? ኢንት አይ ብዬ እዚህ ጋም ኢኒሻላይዜሽኑን የቫሪያብልን ስም እዚህ ላይ መጻፍ ይችላለሁ ከፈለጉ። ያው ሊሚትን ደግሞ እዚህ ጋር ዲክሌር ላርጋት ማለት ነው። ዲክሌር ሳታደረጉ ቫሪያብል መጠቀም ስለማይችሉ ነው። ያው ቅደም ተከተሉ ከታቸው ላይም ቢሆን ችግር የለውም። ዋናው መጨረሻ ላይ ዲክሌር ማድረጋቸው ነው እንጂ ችግር የለውም። እና እችን ሌዛ ኖር ኳልት ልበላት። ሌዛ ኖር ኳልት አልኳት። ከዛ በስንት እንዲጨምርልኝ እንፈልግ አይ ፕላስ ፕላስ። አይተርስ አይ ፕላስ ፕላስ ማለት በሌላ አጻጻፍ ምን ማለት ነው? አይ እኩል ይሆናል አይ ፕላስ ዋን ማለት ነው። በሌላ አጻጻፍ ማለት ነው እንደዚህ ነው። አይ ላይ አንድ ጨምርባት፣ ሰም ላይ አሁን እዚህ ጋር ከታች የምንሰራው ለራሱ ምንድን ነው? ከሰም ላይ አንድ ጨምርባት ነው። ከሰም ላይ አንድ ጨምርባት እዚህ ጋር አሁን የምንሰራው ያው ሰምን ዲክሌር አድርገውም ገና ወይም ሁሌ ደግሞ ዲክሌር ማድረግ አይችልም። ሉፑ አንዴ ብቻ ስለማይሆን ኤክስኪዩት የሚያደርገው አሁን በዚህ ኬዝ ሊሚት አራት ስለሆነ፣ ስለዚህ ዲክሌር ማድረግ ያለብኝ እዚህ ጋር ነው። ኢንት ሰም ብዬ ማለት ነው። ያው ኢኒሻል ቫሊዩን ዜሮ መስጠት አለብኝ። ከዛ ሰም እኩል ይሆናል የሚለውን ትተን ሰም ፕላስ እኩል ይሆናል የሚለው እንጠቀም። አይ ማለት ነው። ከዛ ሴሚኮለን። ከዛ እዚህ እችም በአንድ በአንድ ነው የሚጨምር። እች በሁለት ይጨምር። አሁን በሁለት በሁለት ይጨምራል። አሁን እንደዚህ ባደረገው ይሄ ኮንትሮል ፕላስ ዜድ ይህንን አይ ፕላስ እኩል ይሆናል ማለት ይችላል። የአይ ቫሊ በሁለት እንዲጨምር ማድረግ ይችላል ማለት ነው። መጀመሪያ ይህን እየሆና ይህን ማየት እንችላለን። ከዛ መጨረሻ ላይ እንትን ካለ በኋላ ኤስ ኦፍ ብዬ ዲስፕሌይ ማድረግ ይችላለሁ ማለት ነው። የማንም ቫሊ የሰም ቫሊው ዲስፕሌይ ማድረግ እንችላለን ማለት ነው። እሺ ጭናት ኮዷ የጻፍናት እስኪ አሁን ራን እናድርጋት። ስለዚህ ስንት ይወጣል? 10 ይወጣል ማለት ነው። ከዜሮ ጀምሮ ራን አረግ ነው 10 ወጣ። ይሄው እንደምታዩት 10 ወጣ። ነገር ግን አሁን አይትሬት አፕዴት እንዲያደርግልኝ የፈለኩ በስንት ነው? በሁለት ነው። ስለዚህ እቺን አይ ፕላስ እኩል ይሆናል ቱ ማለት ይችላለሁ ከፈለኩ። ስለዚህ አሁን መጀመሪያ የአይ ቫሊዩ አንድ ናት። ከዛ በኋላ አንድ እንዴት ይሆናል መሰላችሁ? አንድ ከአራት ታንሳለች በሚለው ትሩ ይሆናል። ከዛ ይሄ ነገር ግራ እያጋባኝ ነው፣ ስለዚህ ላጥፈው። ከዛ አንድ ከአራት ታንሳለች በሚለው ትሩ ይሆናል። ስለዚህ ከሰም ውስጥ ማን ይገባል ማለት ነው? የሰም ቫሊዩ ስንት ይሆናል? ሰም ስንት ሆነች ማለት ነው? ኮሜንት እናድርገውና ይሄን ሰም ስንት ሆነች? መጀመሪያ ዜሮ ነበረች። ከዛ አሁን ስንት ሆነች? አንድ ሆነች ማለት ነው። ከዛ ግን ይሄኛው ከተሰራ በኋላ ማን ነው የሚሰራ ነው የተባባል፣ ይሄ ይሰራል። ስለዚህ የአይ ቫሊዩ ቅድም በአንድ ነበር ሲጨምር የነበረ፣ አሁን ግን የአይ ቫሊዩ አንድ ነበረች፣ ሶስት ሆናለች ማለት ነው። ከዛ እንደገና ሶስት ከአራት ያንሳል በሚለው ትሩ ይሆናል። ትሩ ከሆነ ይሄ ይሰራል ማለት ነው። ከሰም ላይ ሶስት ይጨመራል። ስለዚህ እዚህ ጋር አራት ይሆናል ማለት ነው ቫሊዩ ሰም ውስጥ የሚጨመር አራት ነው። ምክንያቱም አንድ ሲደመር ሶስት ስንት ነው? አራት ስለሆነ ማለት ነው። ከዛ ደግሞ እንደገና ይሄ ቦዲው ከተሰራ በኋላ ይሄኛው ይሰራል። የአይ ቫሊዩ ስንት ትሆናለች? ቅድም ስንት ነበረች?
መጀመሪያ አንድ ሆነች፣ ከዛ ሶስት ሆነች፣ ከዛ ደግሞ አሁን ስንት ሆነች? አምስት ሆነች። አምስት ከአራት ታንሳለች ወይ እኩል ትሆናለች በሚለው ፎልስ ነው። ስለዚህ ይሄኛው አይሰራም። ስለዚህ አሁን ሲስተም ኦፍ ኢንፊኒትሊ ሰም በምልበት ጊዜ የሚወጣልኝ ቫሊዩ የሰም ቫሊዩ አራት ነው ማለት ነው። ይኸው አራት ወጣልኝ ማለት ነው። አሁን ደግሞ አናዘር ኤግዛምፕል ይላል። ይሄ ኤግዛምፕል ደግሞ ምንድን ነው የሚያደርግ? ኢንት ዲቫል እና ዲቭ የሚባል ቫሪያብል ፈጥሮ ዜሮን ኢኒሻላይዝ አደረገለት። ከዛ በኋላ ቼክ ያደርጋል እስከ አንድ ሺህ ቁጥር ያሉትን። ሰዓታችን አልቋል እያለ ነው። ስለ ፎርሎፕ ጨርሰን ይበቃናል። ከዛ ዲቭ ደግሞ የሚጨምር በአንድ አንድ ነው። ይሄ በአጠቃላይ ፕሮግራሙ ስራው ምንድን ነው? የአስራ ሁለት አካፋዮችን ለማወቅ ነው። ሞጁለስ ደግሞ ምንድን ነው? አገልግሎቱ ቀሪ ለማወቅ ነው። አሁን አንድ ቁጥር በሆነ ቁጥር ሲካፈል ቀሪው ዜሮ ከሆነ ያካፈለው ቁጥር አካፋዩ ነው ማለት ነው። ማለት ይሄ በአስራ ሁለት ተካፍ አሁን በሆነ አሁን ለምሳሌ አራት በሁለት ሲካፈል ቀሪው ዜሮ ከሆነ የሁለት ተካፋይ ነው ማለት ነው አራት። እንዲሁም ስምንትን በሁለት ሲካፈል ቀሪው ዜሮ ከሆነ የሁለት ተካፋይ ነው። ዘጠኝ በሁለት ሲካፈል ግን 4.5 ነው፣ ማለትም ቀሪው ዜሮ አይደለም። ስለዚህ የሁለት ተካፋይ አይደለም ማለት ነው። ስለዚህ የአስራ ሁለት ተካፋይ የሆኑ ቁጥሮችን በሙሉ ማግኘት ይችላለን። እስከ አንድ ሺህ ያሉት እስከ አንድ ሺህ ጊዜ አይትሬት ያደርጋል፣ ምክንያቱም በአንዳንድ ይጨምራል እና እስከ አንድ ሺህ ስላል ነው እዚህ ጋር ማለት ነው። ከዜሮ ነው የሚነሳ። ከዛ ዜሮንም ራሱ ቼክ ያደርጋል። ዜሮ ሲካፈል ለአስራ ሁለት ዜሮ ነው ወይ? አዎ። ስለዚህ ዜሮ ኢዝ ዲቪዚብል ባይ 12 ይላል ማለት ነው። ከዛ ደግሞ እንደገና እየጨመር አንድን ቼክ ያደርጋል፣ አይደለችም። ሁለትን ቼክ ያደርጋል፣ አይደለችም። 12ን ቼክ ያደርጋል። 12 ሲካፈል ለ12 ቀሪው ዜሮ ነው? አዎ። ስለዚህ 12 ኢዝ ዲቪዚብል ባይ 12 ይላል። እስከ መጨረሻው እስከ 1000 1000ን ቼክ አያደርግም። እስከ 1000 ያሉት ማለት ነው እስከ 999 ቼክ ያደርጋል። ለምንድን ነው? አይ ፕላስ ፕላስ ስለተባለ በአንዳንድ እየጨመረ ሁሉንም ከዜሮ እስከ 999 ያሉትን ቼክ ያደርጋል ማለት ነው። እዚህ ጋር ይሄን ጽፈን መሞከር ይችላል ማለት ነው። ኮሜንት እናድርገውና ይሄን ስለዚህ ይሄ ኮሜንት ይሆን። ይሄን ኮሜንት አረግን፣ ዝቅ እናድርግና እዚህ ጋር አሁን ፎር ሉፕ እንስራ። ፎር ሉፕ እንስራ እና ከዛ እዚህ ጋር ኢንት ዲቭ እኩል ይሆናል ዜሮ ሴሚኮለን ዲቭ እስከ ስንት ቁጥር እናደርገው መሰላችሁ? እኛ እስከ 40 ቁጥር እናደርገው። እስከ 40 ቁጥር የአስራ ሁለት ተካፋይ የሆኑትን ማለት ነው። ከዚ ዲቭ ፕላስ ፕላስ ዲቭ ፕላስ ፕላስ አረኩት ማለት ነው። ይሄ ጭንቅንቅ ሲል ውበት አይኖረውም። ስፔስ ብታደርጉት የተሻለ ነው። እንደዚህ ፈታፈታ ሲል ደስ ይላል። ከዛ ዚያ ቼክ አደርጋለሁ ማለት ነው። ኢፍ እጠቀማለሁ። አሁን ኮንትሮል ስቴትመንቶችን እያቀናጀን እየተጠቀምን ነው ማለት ነው። ኢፍን ከፎር ሉፕ ጋር አሁን እየተጠቀምን ነው። ከዛ ዚህ ጋ ዲቭ የሚባለው ሞጁለስ 12 እንዲሁም አራት የአራትን አካፋዮች እንስራ። ቀሩ ዜሮ ከሆነ የሳውት ብዬ ሮፕላዜድ የሳውት ብዬ ማንን አወጣለሁ ማለት ነው? ዲቭን አወጣና ከዛ ደግሞ እንካት እንዴት አደረግና ስፔስን ማብሬ ይወጣለሁ ማለት ነው። ስለዚህ የአራት አካፋይ የሆነት በስፔስ እያሉ እንዲወጡ ያደርግልኛል ማለት ነው። ራን እናርገው። ስተት ያለን አይመስለኝም። ፎር ሉፕ ራን እናርገው። ፕሪንት ላይ ነው። ስለዚህ ኒው ላይ እንዳያደርግብን ችን ፕሪንት የምትለው እናጥፋትና ከዛ ይኸው 0 4 8 12 16 20 24 28 32 36 እነዚህ ሁሉ እስከ 40 ድረስ ያሉ ማለት ነው። 40ን አያካትትም፣ ቅድም 1000ን አያካትትም። ያሉትን የአራት አካፋዮች ያወጣልናል ማለት ነው። አዘር ፖሲቢሊቲስ ሌላ የሚቻልም ነገር አለ ማለት ነው። ስለዚህ ይህን ካቆንበት እንቀጥላለን ማለት ነው። ስላዳምጣችሁን ከልብ አመሰግናለሁ። ቪዲዮን ከወዳችሁ ላይክ፣ ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁም በኋላ የደወሉ ምልክት ተጫኑ፣ ዩቲዩብ እንዲያሳውቃችሁ አዳዲስ ቪዲዮ ስለቅ። ጥያቄ አስተያየት ካላችሁ ኮሚኒቲ ላይ ጻፉልኝ፣ በተቻለኝ አቅም ለመመለስ እሞክራለሁ። በሚቀጥለው በአዲስ ርዕስ እስክንገናኝ ድረስ ሰላሙን